በኢትዮጵያ በሚካሄደው ሀገራዊ ምክክር ባለድርሻ ከሆኑ ተቋማት መካከል የሲቪል ማህበረሰብ ድርጅቶች ይገኙበታል ተቋማቱ በዋናነት ምክክሩ ፍሬ እንዲያፈራ ለማገዝ ለህብረተሰቡ ግንዛቤ የመፍጠር የመደገፍና የኮሚሽኑን ስራ ውጤታማ ለማድረግ መተባበር መሆኑን የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር ይናገራሉ በዋነኛነት የዚህ የምክክር ሂደቱ ባለቤት የምክክር ኮሚሽኑ ነው መሰመር ያለበት ጉዳይ ሌሎቻችን የአጋዥነት የአጋርነት ሚና ነው የሚኖረን ና ሲቪል ሶሳይቲውም የምክክር ኮሚሽኑ እሳቤዎች እቅዶች የተሳኩ እንዲሆኑ የድጋፍ ሚና ነው መወጣት መቻል ያለበትንም እኛም ባደረግ ነው አሰስመንት የሌሎች ሀገሮችንም ተሞክሮ እንዳየ ነው ሲቪል ሶሳይቲው በጣም ትልቅ ሚና መጫወት ይችላል የሲቪል ማህበረሰብ በጠንካራ አደረጃጀት ላይ ያለ ነው በፊት የነበረበት መንግስታዊ ተጽዕኖ አሁን የለም አሁን ራሱን ነው ማብቃት ያለበት ለቆመንለት አላማ እንደ ሲቪል ማህበረሰብ መስራት መቻል አለበት ብዙ አደረጃጀቶች አሉ በተለይ ትልቆቹ እንደ መምራ ማህበር ደግሞ በይበልጥም ደግሞ የአሰሪዎች ኮንፌዴሬሽን የሰራተኞች ኮንፌዴሬሽን እነዚህ በጣም ሰፊ ናቸው ሀገራዊ ምክክሩ ዘላቂ ሀገራዊ መፍትሄን ለማምጣት እየታለመ ነው በዚህ ሂደት ህብረተሰቡ ስለ ጉዳዩ ያለው የአመለካከት ልክና ሚዛን ለሂደቱ ስኬታማነት የማይተካሚን አለው የሲቪል ማህበረሰብ ድርጅቶቹ ለዚህ ተግባር የሚያደርጉት ተሳትፎም ጥረቱን በብዙ ያግዛል ይሄ ጉዳይ የኤሊቶች ወይንም ደግሞ የፖለቲካ ፓርቲዎች የፖለቲካ ፍላጎት ያላቸው ሰዎች ጉዳይ ሳይሆን የህዝብ ጉዳይ እንደሆነ ህዝቡ የራሴ ነው ብሎ በምክክር ኮሚሽኑ ሂደት ውስጥ እንዲሳተፍ ይህንን መስራት የሚችሉት የሲቪል ማህበረሰብ ድርጅቶች ናቸው ለህዝቡ በጣም ቅርብ ናቸው የህዝቡን ችግር በቅርበት ያቃሉ ተብሎ ስለሚታሰብ በጣም ወርደው በጣም ሀርድ ቱሪች ወይም ለመድረስ አስቸጋሪ በሆኑ ቦታዎች ሁሉ ገብተው የሚሰሩ ስለሆነ ህዝቡን በቀላሉ ማግኘት ይችላሉ ህዝቡን አዌር ማድረግ ማንቃት ይችላሉ የሚል እምነት አለ የምክክር ሂደቱ ቅድመ ዝግጅት ከተጀመረበት ንጋት ጀምሮ አዋጅ በማርቀቅና በመሰል ሂደቶች የሲቪል ማኅበረሰብ ድርጅቶችን በማሳተፍ ሥራዎች ሲሰሩ መቆየታቸው ተነግሯል በቀጣይም ይህንን አጠናክሮ በመቀጠል ለተሻለ ሀገራዊ ውጤት በጋራ መስራት ይገባል ተብሏል አዋጅን ሲረቀቅ ጀምሮ በሂደቶቹ ውስጥ ሲቪል ማህበረሰብ እዛ ውስጥ ትልቅ ድርሻ ነበራቸው እና በዛ ውስጥ እንዲሳተፉ ስላደረገ መንግስት ሊመሰገን ይገባዋል አሁንም ደግሞ በይበልጥ በዚ ዙሪያ ላይ እንዲሳተፉ እና እንዲያግዙ ማድረግ አለበት አጀንዳዎችንም እንዲቀርጹ የውይይት መድረኮቹ በምን መንገድ መሄድ እንዳለባቸው ሀሳብ ሲሰጡ እንዲቀበሏቸውና በጋራ አብረው እንዲሰሩ ቢደረግ በጣም ውጤታማ ይሆናል ባለሥልጣኑ የምክክር ኮሚሽን አዋጁ በሚፈቅድለት የስራ ገደብ መሠረት ህዝብና ሀገርን የሚጠቅም የዘላቂ መፍትዎች መሠረት የሚሆኑ መነሻዎች የሚጣሉበት ምክክር ለማድረግ የክትትልና በስሩ ያሉትንም የመቆጣጠር ስራ ይሰራል ተብሏል የሲቪል ሶሳይቲውን የማስተባበርና አቅጣጫ የማሳየት ከተቋቋሙለት አላማና ኔቸራቸው ከሚፈቅድላቸው ባህርያቸው ከሚፈቅድላቸው ውጭ እንዳይሄዱ የክትትልና የቁጥጥር ስራ የመስራት ኃላፊነት አለብን መደገፉ እንደጠበቀ ሆኖ እየተጫወቱ ያሉት ሚና አወንታዊ ሚና ነው ወይ ለምክክር ኮሚሽኑ አጋዥ ነው ወይ የሚለውን ነገር ነው ልናይ የምንችለው የሲቪል ማህበራት በምክክሩ ያላቸው ሚና ህጉን የተከተለ ደግሞ ትርጉም ያለው ውጤት እንዲያመጣ ለማድረግ የተሻለ አደረጃጀት በመፍጠር እየተሰራ ስለመሆኑም ተጠቅሷል የሲቪል ማህበረሰብ ልጆች ካውንስል ይባላለ ያ ካውንስልም የበኩሉ ሚና እንዲጫወት ድጋፍ እያደረግን ያለ ነው እነሱም የተለያዩ ምክክር መድረኮችን እያዘጋጁ ነው ያሉት ማለትም ሚናችን ምን ይሁን የሚለውን ሚናቸውን ዲፋይል ለማድረግ ገለልተኛ በሆነ መልኩ በዚህ ሂደት ውስጥ አዎንታዊ ሚና ፖዚቲቭ የሆነ ኢንፍሉዌንስ እና ሚና ለመጫወት የሚያስችላቸውን ነገር እየሰሩ ነው ያሉት እኛም ይህንን አጠናክረን እያበረታታ ናቸው በዚህ ሂደት ውስጥ መጫወት የሚገባቸውን ሚና እንዲጫወቱ የማድረግ አዝማሚያን ነው እየተከተለን ያለ ነው የሲቪል ማህበረሰብ ድርጅቶች ውግንና ለህዝብ ነውና ለህዝብ የሚጠቅምና የሚረባውን ሁሉ በትጋት እንዲያደርጉም ጥሪ ቀርቧል